ባሳለፍነው ሳምንት የፌደራል ጠቅላይ አቃቢ ህግ ክቡር አቶ ብራኑ ጸጋዬ በሙስናና በሰባዩ መብት ጥሰት ተጠርጥረው የተያዙ ግለሰቦችንና ከፍተኛ ባለስልጣናትን በተመለከተ ለሀገር ውስጥ የመገናኛ ብዙሃን በሰጡት መግለጫ ላይ ሜዴክ ከገዛቸው አውሮፕላኖች ውስጥ አንዱ መሰወሩን መግለጻቸው የሚታወስ ነው። እነዚህ አውሮፕላኖች ከእስራኤል ካምፓኒ በ11 ሚሊዮን 732,520 ብር የተገዙና ላለፉት 50 ዓመታት ሲያገለግሉ በመቆየታቸው ለአገልግሎት ብቁ አይደሉም በሚል እንዳይንቀሳቀሱ በሲቪል አቪዬሽን ባለስልጣናት የታገዱ ሲሆን አራቱ ከአገልግሎት ውጪ ሆነው ሲገኙ አንዱ መሰወሩን አቃቤ ህጉ በመግለጫቸው ጠቁመው ነበር። ዛሬ ታተመው ካፒታል ጋዜጣ እንዳስነበበው የተሰወረው አንዱ አውሮፕላን አቶ ዮሐንስ መገርሳ በተባለ ግለሰብ ስም ተመዝግቦ እንደተገኘ ይፋ አድርጓል። እንደ ጋዜጣው ዘገባ አውሮፕላኑ አገልግሎት ለመስጠት ፍቃድ እንዲያገኝ ተጠይቆ በሲቪል አቪዬሽን ኃላፊዎች የተከለከለ ሲሆን በአሁኑ ወቅት ቦሌ አውሮፕላን ማረፊያ ውስጥ እንደ ባለቤት አልባ ንብረት ተጥሎ መገኘቱን አስነብቧል።